ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ይህ ጌጣይቱ ፕሬስ የዜና ሰዓት ነው። ሰበር መረጃ አለን። የህወሓት ከፍተኛ የጦር አመራሮች መገደላቸውን መንግስት አስታወቀ። የመንግስት ኮሚኒኬሽን አገልግሎት ማምሻውን በሰጠው መግለጫ ጠቅላይ ሚኒስትር አብይ አህመድ ወደ ግንባር ለመዝመት ካወጁበት ዕለት ጀምሮ የወገን ጦር ወደ ከፍተኛ የማጥቃት ተግባር ውስጥ ገብቷል ብለዋል። በዚህም በባቲ ግንባር በተደረገ ጦርነት 6 የአርሚና የኮር ከፍተኛ አመራሮች መደምሰሱን የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ አስታውቀዋል። ከነዚህም ውስጥ በሀገር ክህደት ይፈለጉ የነበሩ እንደሚገኙበት አስታውቀዋል። በከሚሴ ግንባር በተደረገ ውጊያም የህወሓትን ኃይል ሲመሩ የነበሩ ከፍተኛ አመራሮች ከነ ጠባቂዎቻቸው መደምሰሳቸውን አስታውቀዋል። በተጨማሪም በባቲ ግንባር በመሰባሰብ ለጥቃት እየተዘጋጀ የነበረ ጦር መደምሰሱንም ሚኒስትሩ ገልጸዋል። በሌሎችም ግንባሮች የወገን ጦር በሰነዘራቸው ጥቃቶች የህወሓት ኃይል እየሸሸ ነው ያሉት ዶክተር ለገሰ ጠላት እጁን እንዲሰጥ የጠየቁ ሲሆን ካልሆነም ህብረተሰቡ ተደራጅቶ እርምጃ ይወስዳል ብለዋል። ይህ የዜና ሰዓት ነው።